በመጀመሪያ ፕሌይ ስቶር ላይ ሄዳለሁኝ ከዛ ፕሌይ ስቶር ላይ ከሄድኩ በኋላ ሰርች አድርጌ አወጣዋለሁኝ ማለት ነው ምንድነው ሰርች ማድረገው ቪዲዮ ፕሮሞተር ቪዲዮ ያና እንደምትመለከቱት ቪዲዮ ፕሮሞተር ወጣልኝ እሱን መጀመሪያ ዳውንሎድ አድርገን ኢንስቶል እናደርጋለን ማለት ነው የመጀመሪያ ስራችን እሱ ነው ስለዚህ እኔ ዳውንሎድ ስላደረኩት አንድ ጊዜ ሁለተኛ ማድረግ አይጠበቅብኝም እናንተ ዳውንሎድ ታደርጉታላችሁ መጀመሪያ then እሱን እንከፍታለን ማለት ነው እንደምታዩት እኔ ካለሁበት ነው የጀመረልኝ ከዛ ግን እናንተ ማድረግ የሚጠበቅባችሁ ሎጊን ነው የምታደርጉት የኔ ስለገባ እዚህ ጋር አሁን በምታዩት ኢሜል ላይ ስለገባ የኔ ሎጋውት ማነው ሎጋውት ነው የሚለው ስለዚህ እናንተ ሎጊን ታደርጉታላችሁ ማለት ነው በኢሜላችሁ ትገባላችሁ በተቻለ መጠን በዩቲዩብ በተቻለ መጠን ዩቲዩብ በማትጠቀሙበት ሌላ ኢሜል ቢም ጥሩ ነው ምክንያቱም ሃክ ልትደረጉ ስለምትችሉ መጠንቀቅ ያስፈልጋል ሌላው እንግዲህ እዚህ ጋር ሎጊን ካደረግን በኋላ እንመለሳለን ከዛ እዚህ ጋር ቪው ይላል የሌላ ሰው ቪዲዮ ይለቀቃል እዚህ ላይ ታያላችሁ ከዛ እዚህ ላይ በመታየት ሰዓት የናንተ ኮይን እየጨመረ ነው እዚህ ጋር የዶላር ምልክት ያለበት ኮይን አለ ለምሳሌ እኔ አሁን ያየሁበት 1176 ኮይን አለኝ ማለት ነው ስለዚህ ይሄኛው ኮይን በበዛ ቁጥር የኔ ቪዲዮዎችን ደግሞ ለቃለሁኝ ማለት ነው አሁን ቪው ላይ ነኝ ያለሁት ፕሮሞት ላይ ገባለሁኝ ማለት ነው ፕሮሞት ላይ ሲገባ ኢሜይልን እዚህ ጋር መጀመሪያ ስላገኘው ስሜን ከፍቶታል ከዛ እዚህ ጋር የዩቲዩብ ቪዲዮአችሁን ሊንክ ታስገቡልታላችሁ ማለት ነው ለምሳሌ አሁን እነዚህ ቪዲዮዎች የኔ ናቸው ሊንኩን ቀድሜ ስላስገባውለት አስገብቷቸዋል ማለት ነው ስለዚህ ለምሳሌ ኢንተርቪው ቻናል ሊንክ ሂር ይላል ስለዚህ ክሊክ ታደርጉና ፔስት ነው የምታደርጉት ማለት ነው የኔ እና ፔስት ነው ገብቷል ስለዚህ አሁን አንዱን ባሳያችሁ ለምሳሌ እኛን ደብል ኤክስፖዠር ኢፌክት የሚለውን ቪዲዮ ባሳያችሁ እዚህ ላይ 210 ሲን ባይ 210 ይላል አሁን ባስገባለት ላሳያችሁ ፕሮሞት አጌን የሚለው እንደ ለሁለተኛ ጊዜ ፕሮሞት እየሆነ ስለሆነ ነው ፕሮሞት አጌን የሚለው የመጀመሪያ ቢሆን ግን ሊንኩን ገብተው ፕሮሞት ብቻ ነው የሚሆነው ስለዚህ ይሄ ቪዲዮ አሁን ተከፍቷል ስለዚህ አሁን ፕሮሞት አጌን ስለ 210 የነበረውን ቁጥር ይጨምራል ታይታላችሁ ዳን ይላል ስለዚህ እንደገና ልክፈታ አሁን 210 ይታየው ነው ስንት ሆኗል ጠቅላላ ሊታይ የሚችለው 245 35 ሰው ጨምሯል ማለት ነው መታየት ያለበት በቅድም የነበረው ኮይን ይቀንሷል እዚህ ጋር መታየት ያለበት አሁን 245 ሰው ያየዋል ጠቅላላ ማለት ነው 210 ሰው አይቶታል 35 ሰው ይቀራል ማለት ነው ስለዚህ ከዚህ እንወጣለን አሁን ባክ ብለን እንወጣለን ስለዚህ በዚህ መንገድ ቪዲዮአችሁን በጣም በ15 ቀን በሚባል ደረጃ በመጨመር 4000 ሰዓትን ማስተካከልና ወደ ሞኔታይዜሽን በቀላሉ መግባት ትችላላችሁ ማለት ነው በጣም አጭር ጊዜ እንዲሞላላችሁ ለማድረግ ደግሞ 2-3 ስልክ ካላችሁ በተለያየ ሰው ስልክ ራሱ አፕሊኬሽኑን በመጫን በሌላ ሰው ስልክም ቢሆን የእናንተን ቪዲዮ ሊንክ በመልቀቅ በ3 በ4 ስልክ በአጭር ጊዜ ከ15 ቀንም ባነሰ ጊዜ ውስጥ ሞኔታይዜሽን አሳክታችሁ ወደ የሚቀጥለው ስራችሁ መሄድ ትችላላችሁ ማለት ነው በጣም ቀላል መንገድ ነው ሞክሩት ቪዲዮን ከወደዳችሁት ሰብስክራይብ አድርጉኝ ላይክ ማድረጋችሁን ኮሜንት ማድረጋችሁን እንዳትረሱ አመሰግናለሁ ሌላ ተከታታይ ቪዲዮ በቅርቡ ለቅላችኋለሁ